ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች የአላህ ሱብሓነሁ ወተዓላ ሰላም እዝነት ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ አጠር ያለች መልእክት ለእናንተ ይዤላችሁ መጥቻለሁ። ያ መልእክት ምንድን ነው? ያው በደላላ ስራ የምትገቡ እህቶች ጥንቃቄ እንድታደርጉ ነው። አንድች ሴትዮ አለች፣ አረብ ናት። ሰዎችን በደላላ ስራ ታስገባለች፣ እራሷ ቤት ታስገባለች ማለት ነው። ከወሰደች በኋላ 3 ወር 4 ወር 5 ወር ምናምን ካሰራቻቸው በኋላ ደሞዝ አትሰጣቸውም። ይቺ ሴትዮ ማለት ነው የተደረሰባት አንድ እህታችን ራመዳን ውስጥ ገብታ አሁን በቅርቡ ወጣ ደሞዝን ክፈሉኝ ስትላቸው አልከፈለቻቸውም። ሁለት ሴቶች ናቸው አሉ። ወደ 10,000 ብር ከለከለቻቸው። እነዛ ሰዎች ከዛ ቤት ወጡና ተመልሶ በገቡበት ሰዎች ብራችን ወስዳለን ብሎ ሄዶ ሲጠይቁ በር አልከፍትም አለች። አሁንም በሌላ ሰው በር እንድትከፍት ሲደረግ በር አስከፈቷትና እቺ ሴትዮዋ በር ስትከፍት ልክ አንድ ኢትዮጵያዊ ደግሞ ሌላ በውስጥ እንዲህ በር ከፍታ ከክችና ልትወጣ ስትል እንዲህ ገፍትራት እንዳትወጪ አለቻት አሉ ለልጅቷ። እንግዲህ ሄዶ በር ያስከፈተው ሀበሻ ከሰው ጋር አለ። እዛ ውስጥም ደግሞ አንድ ሀበሻ ወሎ የሆነች አንድ እህታችን ከወሎ እዛ ውስጥ ነበረች። ከዛ በኋላ ልጅቷን ገፍትራ ስትመልስ እነዚህ ብር ስትጠይቃቸው ብር ሊሰጡ አልቻሉ። በዱላው እንኳን እስከ መደባደብ ደረሱ አሉ። እንግዲህ ከመጀመሪያው ሰራተኛዋ ኢትዮጵያዊ ጋር ማለት ነው። ከዛ በኋላ ነው እንግዲህ ሰዎቹ ሊሄዱ ስል እች እህታችን ትታችሁኝ አትሄዱ ትላለች። ከዛ በኋላ ስትመታት ኢትዮጵያ ናቸውና ዝም ማለት አልቻሉም። ሲያው ተጋፍቶ እችን ልጅቷን ለማስለቀቅ ሞከራ አደረጉና ልጅቷን አስለቀቁ። ይዟት ሲሄዱ ልጅቷች ወለ ያነበረችው እንዳለ ቁስል ነው እንትኗ ምንድን ነው ስትባል እንትን የሆነ ውሃ የሙቅ ውሃ ተደፍቶብኝ ነው። ከዛ በኋላ ይሄን ደግሞ ከተናገርሽ እገልሻለሁ ብላ ስንት ቀን አንገቴ ላይ ይሄን አስቀመጠችው፣ ብላ አስቀመጠችው። ከዛ በኋላ አንድ ቀን እንዳትናገር ብላ ከገባው ቀን ጀምሬ ስልኬ ቀምታኛለች፣ ማንን አውርቻት አልነበር ትላለች። እቺ ስልኬ ተቀማችና የተደፋባት ውሃ እህታችን ከጅዳ ነው ወደ መካ በሌላ ደላላ መጣችው። ወንድሟ ፌስቡክ ላይ 3 ወር ሙሉ ይፈልጋታል፣ እህቴ ጠፍታለች ያገኛችሁ ሰዎች በማለት ይፈልጋታል። ነገር ግን እሷ ስልክ ተቀሟትና ከተቀማች ማን መታወራ ማን መገናኘት አትችልም። እዛው እየተደበደበች አትናገር እየተባለች ደሞዝ ተከልክላ በር ተዘግቶባት እዛ ትሰራ ነበር። ስለዚህ እነዚህ ኢትዮጵያውያን እንግዲህ እሷ አውጥቷት ይዟት ሄዱ። እችን ሲያጋልጧት እንግዲህ በኦሮሚያ ሪከርድ አድርጎ ቤቷን ልቀርጹ መኪናዋን ልቀርጹ የሄዱ ሰዎች አለ። ስልኳንና የሰዋቋን ስልክ ለቋል። ያን ስልክ ደግሞ ድንገት ታምፕል ላይ አስቀምጥላችኋለሁኝ ወይ እዚህ ላይም አስቀምጥላችኋለሁኝ። ይህ በዚህ ቁጥር ከተደወለላችሁ 1-5 ስልኮች ናቸው የሴትዮዋና የሰዋቋ። ሰዋቋ ደግሞ የመኒ ነው አሉ። በዚህ ቁጥር ተደውሎላችሁ ስራ አለ ኑ ስራ ግቡ ከተባለ እሺ ብላችሁ አትግቡ። ቦታው አሉ መካ ሱቅል ኹዳር አካባቢ የሆነ ኹዳር የሚሸጥበት ካኪያ ነው የሚባለው አሉ። እንግዲህ ወደዛ ያላችሁ ሰዎች ታውቃላችሁ፣ ካኪያ ነው የሚባለው። ከጅዳ ድረስ ነው የምትጠልበው አሉ። ከዛ ወደ መካ ትጠልባለች። ስለዚህ ካኪያ የሚባለው ሰፈር አካባቢ ላይ ትጠልባለች። እዛ ቦታ ሄዳችሁ እንዳትሰሩ። ይሄኛው ስልክ ከተደወለላችሁ ስልክን ሴቭ አድርጎና በዚህ ስልክ ከተደወለላችሁ በጭራሽ ስራ እንዳትሄዱ ኢንሻላ። ትንሽ ከቪዲዮው ደግሞ ኦሮምኛ የምትችሉት ትሰሙታላችሁ። አንድ ትንሽ 2 ደቂቃ አስቀምጥላችኋለሁኝና እባካችሁ ጥንቃቄ አድርጉ። አሁን ስለቸገራችሁ መግቢያ ቦታ ስለጠፋችሁ ስራ አለ ስለተባለ ብቻ ድንገት ሮጣችሁ ሄዳችሁ መጥፎ ሰዎች ገጥመናል ስትሉ ነበር። መጥፎ ሰው ከገጠማችሁ ምንም ማለት አይደለም፣ አንድ ቀን ታልፋላችሁ። ነገር ግን ደክማችሁ ለፍታችሁ ሰርታችሁ ምንም ሳታገኙ አስቡት። ሰውን መገናኘት አትችሉም፣ በር ይዘጋባችኋል፣ ትደበደባላችሁ። ስትወጡ ለመውጣት ስትፈልጉ እሱንም ደሞዛችሁ ሳትወስዱ ስትወጡ ምንድን ነው የምሰማችሁ? አስቡ እንግዲህ። ስለዚህ
በመታቆት በጀማዓ ካልሆነ ስራ በጭራሽ እንዳትገቡ በአሁን ሰዓት በጣም አስቸጋሪ ሆኖ አላችኋለሁ። እህቶችና ወንድሞቼ አላህ ባላችሁ በተጠብቃችሁ ኸይር ያለው ርዝቅ አላህ ይስጣችሁ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኒቲ አርባ ተኮቱ ደደብሲፍቴ ከዳማ ቢየቴ ናቲት ተበታ ጅርቲ አሲት ሮ ሁንደነመ ፊዴ ፊዴቲን ማላቀ ዶገቲ ኢማራ ኢሲን ገልቱ ኢሲን ገርሲ ሱፊ ካናቦድ አገርቴ አከነመ ብራ ኢሲን ሳሙ እንደንዴ ነጀቱ ኢማራን ኢሲን ገልቱ ካና والله سياره نسي انجرو مالك تنبي اكثر قد تشال سياره ركون قبا يكسر بيزنا انا نام رمضان دبريرا رمضان دبرجي افور دلي سيسته بريو دون كنين بالبل ايساني لي جلا فدتي منا برادي منا كسي تدي بني كدتني لي وما كنو ددي وليلين ولت فني وما كنو ددي اما موتو نام برادا وجدارا يمني دان كرا يمني تن جدار يولي ولو دا فدت جي اسدي اي غمنت تشوفت البيدان سجيسا منا كانا هين بايا يو كواد بد جتي او كدب بتتا تي سوداچست البيدان سوداچس ودان جي اسدي اي غمنت سيفت نمني سي رمضان دور دلي سيست تنين بري دورغتي برادي ميسون وان اولاسن امارا مسني ردلي دوفو يو اكتساتاتي منا سنيت ديبيت ورموانس ورسني ولبيكون جچودا اتديبيتي نما ور عربا نما اسيد اول بيكون ور درا الران والبرتن بر دقني بري سن فدتو ور باننن دقني بلبلا يونن بلبلا سن بنو ديدن بنو ديدني نما برالي اتوامني نمن براتي يو جلابنن مجتي ولوتون كيس جرتي يو اتوسينني مجتي تنا بيت ننن سيمان بيكو تدرا رمضان رت بري دورغت كنچو غير بري كوم كداني دورغت يولي لما دلسيستي اكاسي دورغتي بلبلايو اكا اوسينن مجتي ولوتو مطبخ كيساو غديباتو قوفتي اولدي بيستجن يوسين اولدي بيستو مجتين بلبلاو فرا قبتي واندور ايدا ازبا تورتيفو يوجچو داتو ما تورتيفو بلبلا قبدي تونيلي تالادو تتدرو بري دورغتن توني اكاسيتي بلبلاو جين قبني اسهر كابنني وجدن مجتين ولو دا مجتي دور بري دورغتن تن جلادي سيتي اچو دوماي سي جلا داو في تيمو كورتو مجتين تونيلي امري نمني بيتوكو كوني وليل را ارغيتي وليف برمتا هيو سيبرت دان دندن نفو وجين قبني نمتي اكاسيتي وان غودن غوداني ارغا كانا مجتين ندي سنين بينا ستيت مجتي اكاسي هركافو داني يو على باني ني غافتا مجتي جسمي سي كون بشان او ايت نيتي قلبي ململ غيالا منكيت سي قلايو كاتي دوبتو تاتي جتي اكا غاف منا سيني را بلبلكي انا رافوتي obvious si jidda kana jira jidda kana je sadi so ka facebook arratti mulu gaddi fe metur ani sura mujattida anna kana fuyu namni makake si jiraatu tay jidda jiraatu tay gara biraatu jiraatu tay video kana wargitan sayara isi makina isi le photo kaasna bilbilan isi kajiru le shugga isi kajiru le je chuda kaakiya je dan makake sa kaakiya halaga je dan bakka kudara itigurguramu tala wa hi gobawitro ol bayani man isi da safarasani shugga isi jini sini متن سينا امانا ولي دبرسا اكجولنتي نمن اكنا دايتكي تركني سببتن مجتي تن ربي سلا فيتني تو دربري دبدتون اتديبتي سواسن جلا بنمي اكسي ارغمت ملي مجتين تون ادمي سي من كانن باتو نمتين تون مو مرى بالغداني ربي سهالا في سعودي تاتي وامبرتاتي سي نمانغلو نمني سي تدفو اجنبي دا يمني كان مالي نمني سين رافد تلم مجتي تن يمن رام فدته garitu mujatti rabb har kabase jira amwantu nukani bakjirura bak mana isin jirtu kana dufnefi photo shugga isin ke sagaltu fi makina isiti fi safar isin jirtu location isida akasiti bavne akka amana namni tokubiran dain group rawli hada barstani fi yo kanati bada wali sat libyan ba ke sawalin gargarre wallahi an bai rifadi bai garana nya telli bai gamadele mujattin tun rabbin fude haka isi kadalon tirra fudatu fudontan risk mabrati manasan ullasan wanna dura gubbara wanda leduf dura dalede acidde bite acirra tasagadi buani argite akakennitu fudo gafatu ftayani akasi rabbi isi samanasani base kanafi damsa kana wolingaya
ንቀቲ አከስታተለ ሱራ ሲል ብለስሲ ጋፈኔ ዋን ሲንታት ሲልን ዱበጥ ጀነኒ አከነምቲ ተነብረነምን ዱፍኔ አማና ጎኔ አከስቲ ደበርሱ በርባኔ ፎቶ መኪና ሲዳ አከስቲ ሹጋ ሲዳ ወለረመጠን ሲን ኢንሻአላህ።